ሁላችሁም እንግዲህ ቤዛ እንደዚህ አምሯል። እስከ መጨረሻ ድረስ ላይክ ሰብስክራይብ በማድረግ ቤተሰብ ሁኑ እላችኋለሁ። የእኔ ጓደኞች በጣም ውድድ ነው የማደርጋችሁ፣ እሺ ስለምታበረታቱ። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ የዓለም ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ። ቤተሰቤ ስለሆናችሁ በጣም አመሰግናለሁ። ቤተሰቤ ያልሆናችሁ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ይሁኑ። ዛሬ ጓደኞቼ ዛሬ ቤዛ ልሰራ ያዘጋጀኋቸውን ግብአቶች ነው የማሳያችሁ። እስከ መጨረሻው ድረስ አብራችሁኝ ተከታተሉ። ላይክ ኮሜንት በማድረግ ቤተሰቤ ሁኑ እላችኋለሁ። ስለምታበረታቱኝ በጣም አመሰግናለሁ። አሁን ወደ አዘጋጀኋቸው ግብአቶች አሳያችኋለሁ አንድ በአንድ። ማብራቱ ትንሽ ማታ ላይ ስለሆነ ራስ ስለሆነ የሚሰራው ብዙም አይደለ፣ ይታያችኋል ብዬ ተስፋ አረጋለሁ። እዚህ ጋር 4 ኩባያ ዱቄት አዘጋጅቻለሁኝ ጓደኞቼ። እቃዎቹን ላሳያችሁ የምጠቀምባቸው ኩባያ ይሄ ኩባያ ነው። ብዙ ጊዜ አሳይቻቸዋለሁ መሰለኝ ሌላ እንደዚህ ፈጣይር ምናምን ስሰራ። ይህን ኩባያ ነው የምጠቀመው፣ 4 ኩባያ ዱቄት፣ 2 ኩባያ ውሃ ማለት ነው። 2 ኩባያ ውሃ እዚህ ጋ፣ 2 ኩባያ ውሃ እዚህ ጋ፣ 4 ማንኪያ ፓኪንግ ፓውደር እጠቀማለሁኝ፣ ወተቱም ማለት ነው። ፓውደር ሀሊብ እጠቀማለሁኝ ወተት እና 2 ኩባያ ውሃ እዚህ ጋር ነው በጥጫለሁ ማለት ነው። 1 እንቁላል፣ ግማሽ ማንኪያ ጨው፣ 3 ማንኪያ ስኳር፣ 1/4 ይሄ ማለት ነው ይታያቸዋል፣ 1/4 ኮብ ዘይት፣ 1 የሾርባ ማንኪያ ካሜራ። ይኸውላችሁ ማንኪያዎቹ እነዚህ ናቸው። እኔ ማንኪያ የምጠቀመው ይሄ ትልቅ ማንኪያ ማለት ነው። እነዚህ አሁን ትናንሾቹ ለጫው የምጠቀማቸው ናቸው ማለት ነው። እና ጓደኞቼ ወደ ሀገር ስትገቡ የሚጠቅማችሁን ነገር ላሳያችሁ። አንደኛ ማለት ነው ይሄን ነገር ዶናት የምንሰራበት ማለት ነው። ይሄ ስንት ነው እናቴ? ስንት ነው? 2 ብር ነው ምናምን። እኔ በእኛ ማለት ነው እዚህ እኔ በእኛ እኔ ባለሁበት 2 ብር ነው ምናምን፣ በኢትዮጵያ 50 ብር ማለት ነው። እና ይሄንን ብትገዙ ይጠቅማችኋል። ቦምቦሊኑ ምናምን አንዳንድ ነገር ቅርጽ ለማውጫ በተለይ በቃ ይሄ ዶናት ለመስሪያ ነው የሚጠቀም። ይኸውላችሁ እነዚህ ኩባያዎች ናቸው። እነዚህ አሁን ግማሽ፣ 1/4፣ 1/3 እና ሙሉ ኩባያ ናቸው። እነዚህም እንደዚህ በጣም ትንሽ ብር ናቸው እና ብትገዙ ይጠቅማችኋል ብዬ ተስፋ አረጋለሁኝ። ያው የማታውቁም የምታውቁትም ታውቃላችሁ ማለት ነው። እና አሁን ወደ አሰራሩ እንሄድ እላችኋለሁ። እዚህ ጋር አዘጋጅቻለሁ ሰሃን። ግማሽ ወተቱን ጨርሼ አልጠቀምም፣ ሞቅ ያለ ውሃ ተጠቅሜያለሁ። ካሜራውን፣ ስኳሩን፣ ጨውን እንደዚህ እቀላቅላለሁ። እንቁላሉን፣ ዘይትን ብቻ ነው መጨረሻ የማረገው። እነዚህን እቀላቅላለሁ ማለት ነው። አሁን ዱቄቴን ይሄው ዱቄቴ እንግዲህ ሳህን ሌላ ያለ ነው ይሄን ነው የምንጠቀመው። እና ትንሽ ላስቀር ምናልባት ጨርሼ መጨመር አልነበረብኝም። እና ጓደኞቼ ይሰማችኋል ብዬ ተስፋ አደርጋለሁ። እዚህ ጋር ጀበና ያለች የማትለየኝ። አሁን እንደዚህ ቀላቅላለሁ እና እስኪ ያው እንግዲህ እንዴት ተመቸኝ አሳያችኋለሁ ማለት ነው። ጓደኞቼ ይሄው እንደዚህ አዋህጃለሁኝ። አሁን ዘይት እንጨምራለሁ ማለት ነው። ዘይት ከላይ የምጨምረው ቶሎ ኩፍ እንዲልልኝ 20 ደቂቃ ብቻ ነው። ጥናል በቃ 30 ደቂቃ፣ ከ20 ደቂቃ በላይ አላቆየውም። ምክንያቱም ካሜራው ትንሽ በዛ ያለ ስለሆነ ጣዕሙ ይቀይራል ማለት ነው። ጥሩ ጣዕም እንዲኖረው 20 ደቂቃ በጣም ነው ብድግ የሚለው ማለት ነው። ያው አሁን ዘይት እንጨርሻ፣ አሁን ደግሞ አዋህጃ ያሳያችኋለሁ።
ሰላም የኔ ቤተሰቦች፣ ይኸውላችሁ አሁን እንደዚህ አሁን በደንብ ይኸውላችሁ፣ ሶፍት ነው እያሸሁት እጄ ላይ ኮፍ ይላል ማለት ነው። ከሶስት እስከ አምስት ደቂቃ አምስት ደቂቃ ስድስት ደቂቃ እንደዛ በቃ በደንብ ዘይት ጠብ እያረጋችሁ በደንብ ካሻችሁት ማለት ነው እጃችሁ ላይ ይህን በቃ 10 ደቂቃ ራሱ አቆይታችሁ ብትሰሩት በጣም ነው የሚያምረው ነው የምላችሁ። እኔ አሁን ይኸው እንደዚህ አድርጌ በደንብ አሽቻለሁ። አሁን ሸፋፋ ከላይ እንትንልና ለ20 ደቂቃ አቆየዋለሁ ማለት ነው። ይሄ ጓደኞቼ እንደዚህ ሸፋፋ አድርጌያለሁኝ። አሁን ከ20 ደቂቃ በኋላ እመለሳለሁኝ። አብሮነታችሁ ኃይለኝ። ስለምታበረታቱኝ አመሰግናለሁ። አብራችሁኝ ቆዩ። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንዴት ቆያችሁ? አሁን ተመልሻለሁ። እንግዲህ ሊጤ እንደዚህ ኮፍ ብሎ ይኸውላችሁ፣ በጣም ነው ኮፍ ያለው። ላሳያችሁ ይኸውላችሁ፣ እያያችሁ በደንብ ይሄ በጣም ኩፍ ብሏል። 20 ደቂቃ ብቻ ነው የምንጠቀመው። እዚህ ጋር ደግሞ ይሄው ያዘጋጀኋቸው ግብአቶች አሉ። ከላይ ከቤዛው ላይ እዚህ ጋር ዘይቱን አለ። እዚህ ጋር ደግሞ ሶርስ ነው የሰራሁት፣ ቲማቲም እና ሳልሳ ማለት ነው። እዚህ ጋር ትንሽ የዶሮ ስጋ አለ የጠበስኩት። እዚህ ጋር ጊብን ሞዘሬላ አለ። አሁን ወደ አሰራሩ አብራችሁ እንግዲህ ተከታሉ እሺ ጓደኞቼ። እንግዲህ ነው በሉ አብራችሁ አብረን እንስራ። ቤዛን ላይክ እያደረጋችሁ እሺ። ያው እንግዲህ ጨለማ ነው ብያችኋለሁ፣ ብዙም የሚታይ አይመስለኝም። እስኪ እንዲህ ቀረብ ባለው ታውዛይ እንጂ ይታያቸዋል ብዬ ተስፋ አደርጋለሁ። ማታ ስለሆነ እኔ ቤት ያው እንደ ኢትዮጵያ ነው እላቸዋለሁ። ብዙም እንትን የለም መብራት የለም ማለት ነው። እና አሁን እኔ የምሰራው አንድ ሙሉ ቤዛ ነው። ምክንያቱም ሰዓት ስለሌለኝ ነው እንጂ ትናንሽ ሰርቼ አሳያችሁ ነበር፣ ግን እሱ መስራት አልችልም ሰዓት የለኝም። ማለት ለእነሱ የምሰራውን ላሳያችሁ ብዬ ነው። እንግዲህ ላይክ ሰብስክራይብ ማድረጋችሁን አትርሱ። ስታዩት ማለት ነው ያያችሁትማ፣ ኮሜንት የምትሰጡ ከልብ ነው አመሰግነው፣ ከልብ ከልብ አመሰግናለሁ። አይገልጸውም ሁልጊዜ ኮሜንት ስለምትሰጡኝ ስለምታበረታቱኝ አመሰግናለሁ ማለት ነው። አሁን እንደዚህ ጨርሻለሁ። ትንሽ ቅርጽን ላስተካከል እና ላሳያቸው ብላቸዋለሁ ውድ ቤተሰቦቼ። አያችሁ እኩል እንዲሆን ማለት ነው። 4 ማዕዘን ቤዛ እንዲሆንልን። አሁን እዚህ ይኸው የፍርን እቃ አለ። ይሄንን አንስቼ እንዴት እንደሚገለበጥ ራሱ አያችሁ አለ። እንደዚህ ነው እንዳይበላሽ ማለት ነው። ይሄ ያውም በዚህ ሙሉ አልሆነም፣ ትንሽ ጎደል ብሎ አልሆነም፣ እንጂ ችግር የለም። እዚህ ጋር ጎደል ብሎ ሆነች ማለት ነው። አሁን ሶርሴን ሰራ አረጋለሁ። እንደዚህ ካረኩኝ በኋላ ለ1-5 ደቂቃ ኩፍ እንዲል አቆየዋለሁ ማለት ነው። የተጠፈጠፈው ብድግ እስከሚል ድረስ ሶርስ ብዙም ስለማይጠቀሙ እኔ ይሄንን ትንሽ ነው የማደርገው። ግን የሆነ ምግብ ቤት ምናምን ስንሄድ በጣም ነው ይሄን ሞላ አድርገው ያደርጋሉ አንዳንዶቹ። እኛ ቤት ግን ልጆቹ አይ ስለማይበሉ ብዙ አላደርግም። እኔ ለእናንተ ለማሳየት ያክል እንደው ዝም ብዬ ትንሽ በዛ ላድርግ እንጂ ይሄ ብዙ ከሆነ አይበሉትም ማለት ነው። ገብቷቸዋል። ትንሽ ነው የምጠቀመው። ጊቢ ነው ዘር የለም ምንድነው በአማርኛ አላውቀውም እኔ
ኢትዮጵያ እኔ ቤዛ ሰርቼ አላቅም፣ በልቼ አላቅም። በልቻለሁ መብላት ምንም እንኳ ግን የበላሁት መቼ ነው? አሁን ከአረብ ሀገር ከተመለስኩ በኋላ ነው እንጂ አረብ ሀገር ሳልመጣ በፊት ቤዛ እኔ አልበላሁም። ኢትዮጵያ ለምን እዋሻለሁ? አልበላሁም ነው የምላቸው። እና እንግዲህ እስኪ ላይክ እያደረጋችሁ ስትሳሉ ላይኩን አሁን ይሄው ግብን ሙዘሬላ እንደዚህ እንትን ብያለሁ። ይሄ ደግሞ ስጋ ነው፣ የዶሮ ማለት ነው። ትንሽ ነው የጠበስኩት፣ ለከለሩ ነው እንጂ ባታረጉም ችግር የለውም። እኔ አሁን ሽንኩርት ምናምን፣ ቲማቲም፣ ቃሪያ ይጨመራል፣ ግን ስለማይበሉት እሱን እኔ አልተጠቀምኩም ማለት ነው። ገብቷችኋል አይደል? ይሄ ደግሞ ዘዘይቱን ነው የሚባለው። ማአድሪ አረበኛም አማረኛም የለም እኔ ጋ ማለት ነው፣ አላቀውም። ያው ግን እናንተ ስለምታውቁት ላይክ ታረጉታላችሁ። እናቴ ይችን እንግዲህ እራታችንን ብልት እናንተ ጋር ቤተሰቦች ጋር አይደል? እና አሁን እንግዲህ ከይኸው እንደዚህ የሚያምር ሆኗል። ከሰራው በኋላ አሳያችኋለሁኝ። እስከዛው ሰላም ቆዩልን። ሌላም ስላለ ይሄን ብቻ አይደለም የምሰራው፣ ሁለተኛ ቤዛ እሰራለሁ። እስከዛ እናንተ ላይክ ኮሜንት አርጉ፣ እያያችሁ ዝም አትበሉ እሺ። ይኸው አሁን ኦቨን ውስጥ አስገብቻለሁ 15 ደቂቃ ብቻ። እቺን ደግሞ እንዴት እንደምሰራ አሳያችኋለሁ፣ አብራችሁ ጠብቁ። እቺን ደግሞ አያችኋት፣ እቺ የትምህርት ቤት ለትምህርት ቤት ነው ያላችሁ፣ ክብ ማለት ነው። ሙቀት ስለሆነ እንግዲህ ማሳየት አልቻልኩም። ቤዛዬ እንደዚህ አልቋል። ኑ ተከተሉ፣ እንግዲህ ስቆራርጥ ታያላችሁ። እሺ ያው እንግዲህ ዛሬ ለዛሬ ይህን የመሰለ ቤዛ ሰርችላችኋለሁ። እንግዲህ ላይክ ይሄው በጣም ነው የሚያምረው። ያው እንግዲህ ቪዲዮ ስለሆነ ብዙም ስለማይታያችሁ ነው። በዚህ እቆራርጣለሁ እንደዚህ አያችሁ። ከእናንተ የሚጠበቀው ላይክ ብቻ ነው። እሺ ላይክ፣ ኮሜንት፣ ሰብስክራይብ ሁልጊዜ እኔ የምሰራው ምግብ ይደርሳችኋል። ትኩስ ስለሆነ በደንብ አይቆረጥም ማለት ነው። ይኸውላችሁ ይኸውላችሁ አያችሁ። እና ይህን ይመስላል ጓደኞቼ። ያው ሰርች አልጨረስኩም፣ በስተመጨረሻ ላይ ሁሉንም ባንድ አድርጌ አሳያችኋለሁ። አሁን ይኸውላችሁ እንደዚህ በጣም የሚያምር ቤዛ ነው የሰራሁት። እናንተ እንግዲህ ላይክ አድርጉ፣ ሰብስክራይብ አድርጉ። በጣም ነው የሚያምረው እላችኋለሁኝ። በደንብ ስለማይታያችሁ ነው እንጂ ይኸውላችሁ በጣም ነው የሚያምረው። እሺ ይኸው ዛሬ እንደዚህ በጣም ያማረ ቤዛ ሰርቻለሁ ጓደኞቼ። እንግዲህ ተጋበዙልኝ፣ ላይክ ሰብስክራይብ በማድረግ ቤተሰብ ይሁኑ እላችኋለሁኝ። ያው እንግዲህ ስላቀረብኩኝ እችን ለእንትን ላሳያችሁ ብዬ ነው። እሺ እራት አቅርቤያለሁ፣ የተረፈውን ነው እንደዚህ ማሳያችሁ። እና አመሰግናለሁ ስለምታበረታቱኝ። እሺ